ታይኳንዶ ጠንካራ የአካል ብቃት እንድኖረን የሚያስችል መንፈሰ ጠንካራ እንድንሆን የሚያስችለን በጥበብ የታጀበ አኗኗርና ውጤታማ የሥራ ሰዎች እንድንሆን የሚያስችለን የስፖርት አይነት እንደሆነ በብዙዎች ዘንድ ይነገራል። ታይኳንዶ በሀገረ ኮሪያ እንደ ባህላዊ ስፖርት የሚወሰድ ሲሆን ከሰውነት ፍልሚያ ባሻገር በውስጡ ብዙ ጥበባዊ ይዘቶችንና መርሆችን በመያዝ ያንጻል፣ ያስተምራል። እንዲሁም አእምሯችንና ሰውነታችንን በማሰልጠን መንፈሳችንን፣ ስሜታችንን፣ ህይወታችንን የምንገዛበትና የምንገራበት የስፖርት አይነት እንደሆነ የስፖርት ባለሙያዎች በተደጋጋሚ ይገልጻሉ። ታይኳንዶ የሶስት የኮሪያ ቃላት ጥምር ውጤት እንደሆነ ሲነገር፣ ቴ ማለት እግር፣ በእግር መምታትና መስበር፣ ኳን ማለት እጅ፣ በእጅ መምታትና መስበር፣ ዶ ማለት ደግሞ ጥበብ፣ የህይወት መንገድ ወይም መመሪያ ማለት ነው በማለት ይገልጹታል። ሶስቱ ቃላቶች አንድ ላይ በመሆን የሚሰጡን ትርጉም በተገቢውና ጥበባዊ ስልት በተሞላው መንገድ እግርና እጅን በመጠቀም ጸብን፣ ግጭትን መቆጣጠር፣ ማብረድና ሰላም ማስፈን ማለት ነው። አላማውም ጸብን፣ የእርስ በእርስ አለመግባባትን በማቆም የተሻለችና ሰላም የሰፈነባት ዓለም መገንባት እንደሆነ ይነገራል። የታይኳንዶ ሁሉም እንቅስቃሴዎች ራስን ከጥቃት የመከላከል መንፈስን የያዙ የስፖርቱ ባለቤት የሆኑት ኮሪያዎች ሲፈለስፉት ደግሞ አላማው አድርገው የተነሱት ራሳቸውን ከጥላቶቻቸው ለመከላከል ሲሉ ነበር። ታይኳንዶ በአሁን ጊዜ ግን ከእስያ አህጉር ተሻግሮ በሰዎች ዘንድ በዓለም አቀፍ ደረጃ ተቀባይነት በማግኘት የኦሎምፒክ ስፖርት ሆኗል። ታይኳንዶ በሁሉም የዕድሜ ክልልና ጾታ የሚዘወተር ሲሆን ጥንካሬን፣ ፍጥነትን፣ የመተጣጠፍ ችሎታንና ድፍረትን የያዘ የስፖርት አይነት ነው። የታይኳንዶ እንቅስቃሴ አይነቶች ብንመለከት እንኳ ኤሮቢክስ ኤንድ አናሮቢክ እንቅስቃሴዎች የተለያዩ ሰውነትን የማሳሳብ ስፖርቶች፣ ራስን መከላከል ሂሶንሶል፣ አርት ወይንም ፑንሴ፣ ፍልሚያ ስፓሪንግ፣ የተመስጦና ትንፋሽን የመቆጣጠር እንዲሁም አእምሮን የሚያዝናኑ ስልጠናዎች፣ የመወርወርና የመውደቅ ቴክኒኮች፣ በይበልጥ አእምሯዊና የስነ ምግባር መርሆችን ወይም ዲሲፕሊን፣ በራስ መተማመንን፣ ክብርና ፍትህ፣ የሰበራ ቴክኒኮችን ወይም ኪዮፓ፣ እነዚህና ሌሎች የተለያዩ ስልጠናዎች በአንድ ላይ ተካተው በታይኳንዶ ስፖርት ውስጥ ይካሄዳሉ። የታይኳንዶ ስፖርት ባህር አቋርጦ ወደ ኢትዮጵያ ከገባ ሰነባብቷል። የተለያዩ ማሰልጠኛ ተቋማትም ተመስርተው በርካታ ወጣቶች በስፖርቱ እንዲያልፉ ሆኗል። የተለያዩ የውድድር መድረኮችም ተዘጋጅተው ወጣቶቹ አቅማቸውን በመጠኑ ይፈትሻሉ። የአዲስ አበባ ወርልድ ታይኳንዶ ፌዴሬሽን በኢትዮጵያ የደቡብ ኮሪያ አምባሳደርና ኢኮሲስቲል ሚል ፕሬዚደንት ጋር በመተባበር የአካል ብቃት ብሔራዊ አቅም ነው በሚል መሪ ሀሳብ የመጀመሪያው የአዲስ አበባ ወርልድ ታይኳንዶ ኦፕን ቶርናመንት ከመስከረም 30 እስከ ጥቅምት 3 ድረስ በኢትዮጵያ ወጣቶች ስፖርት አካዳሚ ጂምናዚየም ለ3 ቀናት ተካሂዷል። በ1980ዎቹ መጀመሪያ ላይ በጥቂት ስፖርተኞች የተጀመረው የወርልድ ታይኳንዶ ስፖርት አሁን ያለንበት ደርሶ ደረጃ እየደረሰ ቢገኝም የተሻለውን ለውጥ ከዓለማ ጋር ለመድረስ ባይቻለውም በአስተማሪዎቹ የግል ጥረትና ጥንካሬ በሁሉም ክልሎች በአሁኑ ወቅት እየተዳረሰ ይገኛል። ይህ በጣም እየተነከረ ሄድ የተለያዩ ትሮችን ማድረግና ማስፋት አስፈላጊ በመሆኑ ባሳለፍነው ዓመት እንደተሞክሮ የኢትዮ ፋይት ናይት በሚል ያዘጋጀ ሲሆን በአሁኑ ሰዓት ደግሞ ይህንን ከኮሪያ አምባሳደር እና ከኢኮስ ፕሬዝደንት ጋር በመተባበር እያደረግን የምንገኘው ውድድር አንዱና ዋነኛ ተሞክሮ ነው። የኮሪያውያን የባህል ስፖርት እንደመሆኑ መጠን ወደ ሀገራችን ከመምጣቱ በፊትና እነሱ በዚህ ደረጃ ከመድረሳቸው በፊት ኢትዮጵያውያን ከኮሪያውያን ጋር ያላቸውን የጦር ሜዳ ግንኙነት በስፖርቱ ያደሱበት ልዩ መድረክ ነውና ለኢትዮጵያውያንና ለኮሪያውያን አንደኛው ሚላቸው ነው።
የውድድሩ ዓላማ የቴኳንዶ ውድድርን ማነቃቃትና ተሳታፊዎችን ማጎልበት ላይ ያተኮረ ሲሆን የስፖርትና የባህል ልውውጥ ላይም ያተኮረ ነው። ውድድሩ በሁለት ዘርፍ በፑምሴ ወይም አርት፣ በተጠና የቴኳንዶ ስልተምትና መከላከል እንቅስቃሴ እንዲሁም በኳይሪንግ ወይም ስፓሪንግ ኬሮጌ የሚሉት ኮሪያውያኑ በፍልሚያ ለሁሉም ክፍት የሆነ የወርልድ ቴኳንዶ ፉክክር ነው። በውድድሩ ከተለያዩ ከተሞች የመጡ ከ200 በላይ የሆኑ የቴኳንዶ ችሎታ ያላቸው እና የተመዘገቡ ታዳጊ ወንዶችና ሴቶች ተሳታፊ ነበሩ። ኢትዮጵያ ውስጥ ቴኳንዶ ከ500 በላይ ክለቦች እና በ25000 የሚሆኑ ተለማማጆች እውቅናን በማትረፍ ከኬፖፕ ወይም ከኮሪያ ሙዚቃ፣ ከኬድራማ ወይም ኮሪያ ድራማ ጋር አብሮ በመሆን ኮሪያን በማስተዋወቅ ረገድ ወሳኝ ከሆኑ የባህል ይዘቶች መካከል አንዱ ነው። እንደ አውሮፓውያኑ አቆጣጠር ከ2015 ጀምሮ በየዓመቱ እየተካሄደ የቆየው የቴኳንዶ ውድድር በኢትዮጵያ ውስጥ ለቴኳንዶ እድገት ሆኖም በኮሪያና ኢትዮጵያ መካከል የስፖርት መስኮችን በተመለከተ ትብብር እንዲካሄድ የበኩሉን አስተዋጽኦ ያበረከተ ሲሆን የሁለቱም ሀገር ህዝቦች እንዲተዋወቁና እንዲግባቡም ትልቅ ሚና እየተጫወተ መጥቷል። በአሁኑ ጊዜም የመጀመሪያው የአዲስ አበባ ኦፕን ቴኳንዶ ውድድር ላለፉት ዓመታት የኮሪያ ኤምባሲ ሲያዘጋጅ ከቆየው አነስተኛ ይዘት ካለው የቴኳንዶ ውድድር ወደ መላው የኢትዮጵያ ቴኳንዶ አዘውታሪ ወጣቶች ሊሳተፉበት የሚችሉበት ለሁሉም ክፍት የሆነ ሰፊ የውድድር ሆኖ መዘጋጀቱ የበለጠ ትርጉም አለው። በተለይ ይህ ውድድር የበለጠ ለማድመቅ ከኮሪያ ኩኪዮን የወርልድ ቴኳንዶ ዋና ጽህፈት ቤት የመጡት የቴኳንዶ ትሪት ቡድን የዲሞንስትሬሽን የሚያቀርቡት ከፍተኛ ጥራት ያለው የፑምሴና ሰበራ ትሪት በዚህ ውድድር ላይ ለሚሳተፉ ወጣቶች ለቴኳንዶ ያላቸውን ፍላጎትና ፍቅር የበለጠ የሚያሳድግና በኢትዮጵያ ውስጥ ቴኳንዶን በይበልጥ ለማስፋት ጥሩ እድል ይሆናል ብዬ ተስፋ አደርጋለሁ። ቴኳንዶ ትህትናና ሰብአዊነት ላይ በይበልጥ በማተኮር አካልንና አእምሮን በጋራ ማሰራት የሚችል ዓለም አቀፍ ስፖርት ነው። ወደፊትም ብዙ የኢትዮጵያ ወጣቶች ቴኳንዶን በመስራት በይበልጥ ጤናማ የህብረተሰብ አካል ሆነው እንደሚያድጉም ተስፋ አደርጋለሁ። የአካል ብቃት የብሔራዊ ጉልበት ነው። ጤናማ የሆነ የአካል ብቃት ጤናማ የሆነ መንፈስን ይፈጥራል። ከግማሽ ምዕተ ዓመት በፊት የኮሪያ ማዕከላዊ መንግስት የሀገሪቱን የብሔራዊ ኃይል ለማጠናከር ሲባል የተጠቀመበት መሪ ቃል ነው። በዚያን ጊዜ የኮሪያ ህዝብ አካል ብቃት ያልዳበረ ስለነበር ስራን በአግባቡ ጠንክሮ ለመስራት የሚያስችል ሁኔታ ላይ አልነበረም። ስለሆነም መሰረታዊ የሆነ የዳበረ የአካል ብቃት እንዲኖር ለማድረግ ሲባል በሁሉም የሀገሪቱ ትምህርት ቤቶች የአካል ብቃት እንቅስቃሴ ትምህርት በመሰረታዊነት እንዲሰጥ አድርጓል። እንዲሁም ደግሞ በተለያዩ የሀገሪቱ ክፍሎች የአካል ብቃት መስሪያ አካዳሚ ማዘጋጀት ተጀመረ። በዚህም ብዙ ወጣቶች የአካል ብቃት እንቅስቃሴን ማዘውተር እንዲችሉ እድል ተፈጠረላቸው። በዚህ አይነት ሁኔታ መሰረታዊና ጠንካራ የሆነ የአካል ብቃት እንዲኖር፣ ጠንካራና የጎለበተ መንፈስ እንዲኖር፣ ጥናትን ጠንክሮ ለማጥናት እንዲሁም ጠንክሮ ስራን ለመስራት በማስቻል ምርታማነትን በእጅጉ ከፍ እንዲል ይህ ነው የማይባል አስተዋጽኦ አበርክቷል። የዚህ መፈክር መተግበር ስኬት ለዛሬዋ ኮሪያ የዓለም የኢኮኖሚ ኃይል መሆን መሰረት ሆኗል ብሎ ማለት ይቻላል። በኢትዮጵያም የአካል ብቃት የብሔራዊ ጉልበት ነው፣ ጤናማ የሆነ የአካል ብቃት ጤናማ የሆነ መንፈስን ይፈጥራል በሚል መሪ ቃል በመነሳት በርካታ የአገሪቱ ዜጎች በቴኳንዶ አማካኝነት መሰረታዊ የአካል ብቃት እንዲያዳብሩ በማድረግ ጠንካራና የጎለበተ መንፈስን በመፍጠር ጠንክሮ ማጥናትና በመቀጠልም ጠንካራ የአካልና የመንፈስ ብቃትን መሰረት በማድረግ ስራን ጠንክሮ በመስራት የሀገሪቱን ምርታማነት ማሳደግና አልፎ ተርፎም የሀገሪቱን የኢኮኖሚ ተወዳዳሪነት ከፍ ለማድረግ የሚችል ጥሩ ድል ይሆን ዘንድ እመኛለሁ። በዝግጅቱ ከ16 ዓመት በላይ በሁለቱም ጾታ በ8 የውድድር ዘርፎች ማለትም በሴቶች ከ49 ኪሎ ግራም በታች፣ ከ57 ኪሎ ግራም በታች፣ ከ67 ኪሎ ግራም በታች እና ከ67 ኪሎ ግራም በላይ እንዲሁም በወንዶቹ ከ58 ኪሎ ግራም በታች፣ ከ68 ኪሎ ግራም በታች፣ ከ80 ኪሎ ግራም በታች እና ከ80 ኪሎ ግራም በላይ ስፖርተኞች ተወዳድረዋል። ከ9 እስከ 14 እድሜ ባላቸው ህጻናት የፑምሴ ወይም የአርት ውድድርም ተካሂዷል። በዝግጅቱ የኢትዮጵያና ደቡብ ኮሪያ የባህል ልውውጥ ላይ የተሰሩ ያሉ ስራዎችን ለማጠናከር ለታሰበ የተነገረም ሲሆን
የዚህ አካል የሆነው እንዲሁም የወርልድ ቴኳንዶ ትርኢት ለማሳየትና ስልጠና ለመስጠት በአለም አቀፍ ደረጃ ታዋቂ የሆኑት የደቡብ ኮሪያ የኪኮን የወርልድ ቴኳንዶ የዴሞንስትሬሽን የቡድን አባላት ለታዳሚው ትርኢታቸውን አስመልክቷል። የኮሪያ ባህላዊና ዘመናዊ የሙዚቃ ዳንስ እንዲሁም የኮሪያ የምግብ አሰራርም በእለቱ ቀርቧል። በዝግጅቱ በቴኳንዶ በኢትዮጵያ ከቀዳሚ ማስተሮች መካከል አንዱ የሆኑት ማስተር ስነሮት የአምስተኛ ዳን ደረጃም ተሰጥቷቸዋል በለቱ። በኛ ጊዜ እንደዚህ የሰፋና የተደገፈ እንቅስቃሴ በኛ ጊዜ ነበረ። ያው ማሰልጠን፣ ኮርስ መውሰድ እንደዚህ እንደዚህ አይነት ነገሮች ነበረ። በአሁኑ ጊዜ ግን ብዙ ነገር ተሻሽሏል። በተለይ ከ85 ዓመተ ምህረት ጀምሮ ታይኳንዶ ወደ በኛ ሀገር ማለት ነው ወደ ውድድር ዓለም ገብቷል። አሁን ደግሞ የበለጠ እየተሻሻለ ሄዷል። ታይኳንዶ ልክ ነው በሚታየው ነገር ብዙውን ነገር በድብድብ ላይ የተመሰረተ ይመስላል። ግን ያንን ከማድረግ በፊት ዲስፕሊኑን በደንብ አስተማሪው ወይም አሰልጣኙ መስጠት ይገባዋል። ከዛ በኋላ በድብድብ ነገር ውስጥ ያሉትን ነገሮች በውድድር ላይ ድብድብ ምን ያህል አስፈላጊ እንደሆነ እንዳልሆነ ያሳያል። ከዛ በመማር ድብድብ በሌላው ራሱ ተጋጥሞ በህግና በስነስርዓት ተጋጥሞ በሚያሸንፈው ወይም በሚሸነፈው ነገር የዱላን ምንነት ያውቃል እና ምናልባት እኔ በእንትም በሳይንሱ በደንብ ብነግርህ ብዙ ሰው ለመደባደብ ከመፈለጉ በፊት የማይንቀሳቀሱ ነገሮች አሉ። ለምሳሌ እንደዚህ እንደ ሳኮ የሚመቱ ነገሮች ምናምን፣ ብዙ ጊዜ የሚመታ ሰው ያንን ነገር ወደዛ አይነት ዓለም አይሄድም። በሳይንሱ ነው እና ብዙ ጊዜ ዋናው ያስተማሪ የተማሪዎቹ አቀባበል አስፈላጊ ነው። መታሰብ ያለበት ቅድም እንዳየናቸው አንተና እኔ ወጣቶች ናቸው። ያ ነገር በብዛት በወጣቱ ክፍል እንደሚሰጥ ያሳያል። በእድሜ ትንሽ የጠና ሰው እንደዚህ አይነት እንቅስቃሴ አያደርግም። ጥንቃቄም ያስፈልጋል እና ከዛ በፊት የሚሰሩ ነገሮች አሉ። እነዛን ነገሮች ከአስተማሪ በደንብ ወስዶ እነሱ ያሉበት እድገት ደረጃ በጣም ከፍተኛ ነው። የራሳቸው ባህል፣ የራሳቸው ስፖርት ነው እና ከጥንቃቄ ጋራ ወጣቱ በተለይ ወደዚህ አይነት ስፖርት ቢገባ ያው ካልባሌ ቦታ ለማድረግ ለመራቅ ይችላል። በጣም ዝም ብሎ አይደለም ይሄ ዳኑ ሰጠኝ። ልክ ፈተና ልወስድ ገደማ ላይ የጤና መታወክ ደረሰብኝ እና አሁን ያሉት ግራንድ ማስተር ኪም ሁኔታውን በደንብ ተረድተው ከዚህ በፊት የወሰዱትን ሰርተፍኬት አይተው እንጂ ዝም ብሎ እኮ አምስተኛ ዳን ሊሰርፋል ተብሎ አይሰጥም እና በጊዜው መፈተን ስችል በጤና ጉድለት እንደነበርኩ ትንሽ ችግር ነበር እና ፈተናውን በጊዜው ልወስድ አልቻልኩም። ያው ፈተናውንም ቢያወስድ እስከዛሬ የሰራው ነገር እንደ ክሬዲት ተቆጥሮ ድልቱ አምስተኛ ዳን ማግኘት አለበት የሚለውን እሳቸው አውጥቀው ነው የሰጡት። ለሶስት ቀናት የቆየው ዝግጅት ሲጠናቀቅ ስፖርተኞቹና አዘጋጆቹ ከአርቲስት ጋር ቆይታ አድርገዋል። የአዲስ አበባ ወርልድ ቴኳንዶ ፌዴሬሽን ራሱ ሲቋቋም የቴኳንዶ ስፖርትን በከተማችን ማሳደግና ከፌዴሬሽኑ የሚገኙትን ስፖርተኛ ለሀገር አቀፍና ለዓለም አቀፍ ተወዳዳሪ ሆነው እንዲገኙ ማድረግ ነው። ይህን ለማድረግ ደግሞ የተለያዩ ውድድሮች ለአንድ ስፖርተኛ በጣም አስፈላጊዎች ናቸው። እነዚህ ውድድሮች ደግሞ ዝም ብሎ በከተማ ብቻ የሚደረግ ከሆነ፣ የተለያዩ ውድድሮች የማይደረጉበት ከሆነ ለትልቅ ደረጃ ሊደርሱ የሚችሉ እና ከሌላ ዓለም ጋር ሊናበቡ የሚችሉ ልጆችን ማፍራት አንችልም። ስለዚህ በመጀመሪያ እንደ ፌዴሬሽኑ ዓላማችን ውድድሮችን ማብዛት ነው። በተለይ ደግሞ አትሌቶቹ ተጠቃሚ የሚሆኑበትን ስፖርቱን ማህበረሰባዊ ስፖርት መሆን የሚችል እስከታች ድረስ መድረስ እንዲችልና እንደ ባህልም ሊወስዱት እንደ ስፖርትም ሊወስዱት አትሌቱም ደግሞ እስከ መጨረሻ ይሄ የኦሎምፒክ ስፖርት እንደመሆኑ መጠን ከዚህ የሚወጣው ነው ወደ ትልቅ ደረጃ ላይ ፍቅሩ በውስጡ አሳድሮ መድረስ የሚችለውና
አላማው ይሄ ነው። ይሄ ከታይትሉ ራሱ ስንነሳ ፊዚካል ስትሬንግዝ ኢዝ ናሽናል ፓወር ነው የሚለው። ሶ ከዛም ባለፈ በዋናነት ይሄ የኛ ተቋም ይሄ ወርልድ ቴኳንዶ ዲፓርትመንት በኢትዮጵያ ወጣት ስፖርት አካዳሚ ይሄንን ዴሞንስትሬሽን ቲም ሲያመጣው ወርልድ ቤስት የሆነ ዴሞንስትሬሽን ቲም እና በጣም ረጅም ጊዜ ፈጀ እና ብዙ መነጋገር ተቋም ምክንያቱም ተቋሙ ያለውን ጥንካሬ በማየት ነው በዋናነት የላኩልን። ከዛም ባለፈ በኩኪዮን ከኢትዮጵያ ወጣት ስፖርት አካዳሚ ጋር ባለው ስምምነት መሰረት በዛ አማካኝነት ነው ይሄ ዴሞንስትሬሽን ቲም የመጣው እና ዋናው አላማው ስፖርቱን አሁን ካለው በላይ ማነቃቃት፣ በሰዎች ልብ ውስጥ የበለጠ እንዲሰርጽ ማድረግ ነው ትልቁ አላማው ማለት ነው። እና ይሄ ስፖርት የኦሎምፒክ ስፖርት ነው። የኦሎምፒክ ስፖርት እንደመሆኑ መጠን በዚህ ደረጃ ወይንም በዚህ ልክ ከዚህም የተሻለ ሰዎች አይምሮ ውስጥ ስፖርቱ ይሄን ያህል ባህሪ ያለው ወይም ከስፖርቱ ታይኳንዶ ከአካል ብቃት እንቅስቃሴው በላይ በዋናነት ስነ ምግባር ላይ የሚሰራ ስፖርት ነው። ሶ ይሄንንም ለማሳየት ተፈልጎ ነው ማለት ነው። Actually from 2015 የኮሪያ ኤምባሲ ከ2015 ጀምሮ የቴኳንዶ ውድድሮችን እያካሄደ ይገኛል። በዚህ ዓመት የተካሄደውና ለመጀመሪያ ጊዜ ከተለያዩ አካባቢዎች የመጡ ስፖርተኞችን ያሳተፈው ዝግጅት ግን ያላቸውን አቅም ያሳዩበት ነበር። በዚህ ስፖርት በርካታ ስፖርተኞች እውቅናን እያገኙበት ይገኛል። ኦፕን ቶርናመንት እንደ አዲስ አበባ የመጀመሪያ ኦፕን ቶርናመንት ነው። ይሄ ቀጣይነት እንዲኖረው ነው እኛ የምንፈልገው። ይሄ ስናደርግ ግን ሁሉም ተሳታፊዎች ናቸው። ለምሳሌ የአዲስ አበባ ስፖርት ኮሚሽን ቢሮ በአሁኑ ሰዓት ላይ ያለው የስፖርቱ ማደግና ተተኪ ትውልዶች እንዲመጡ የማድረግ ላይ የሚሰራቸው ነገሮች በጣም አመርቂ ናቸው። ለዛም ነው እኛም በነፃነት ነገሮች ላይ ገብተን በጣም እንድንሰራ እያደረገን ያለው። ስለዚህ ዛሬ አሁን ትልልቅ ሰዎች የተገኙበት ኦፕን ቶርናመንት ነው ይሄ። ከአምባሳደሩ አንስቶ ከኢትዮጵያ ፌዴሬሽን ስፖርት ኮሚሽን ምክትል ኮሚሽነር አንስቶ የኢትዮጵያ ወርልድ ቴኳንዶ ፕሬዝዳንት አንስቶ ብዙዎቹ ዛሬ የተገኙበት፣ በተለይ ደግሞ ጠቅላይ ሚኒስትራችን ደግሞ የኖብል ሽልማት ተሸላሚ በሆኑበትና የተበሰረበት ማግስት በመሆኑ ደግሞ ሞር ጥሩ የሆነ ነገሮች እንዲኖሩ አድርጎታል። ድባቡም የሚያምር እንዲሆን አድርጎታል። ከዛ ባሻገር ደግሞ ይሄ ዛሬ ራሱ አሁን ሲደረግ የነበረው የኮሪያ ስፖርተኞችና የኢትዮጵያ አዲስ አበባ ስፖርተኞች አንድ ላይ የተዋሃዱበት በጥምረት የተሰራበት በጋራ ከተሰሩ ነገሮች ሁሉ የት መድረስ እንደሚችሉ የሚያሳይበት አይደለም። በሀገር ውስጥ ያለው ከሀገር ውጭ መጥቶ ሲቀላቀልበት እኛ የቆምንበትና ሌሎቹ የደረሱበትን ነገር የምናይበት እዚህ ላይ ሆነን ግን ምን እንደቀረን የምናስብበት ነገር ነው። ድባቡ ደግሞ እንዳየው የሚያስደስት ድባብ ነው የነበረው። በቃ እነሱ ትርኢታቸውን በሚያቀርቡበት ጊዜ ሁሉም ከመቀመጫው ብድግ ብሎ ያይ እንደነበረ እና በጣም ኢንተረስቲንግ እና የሚያስደስት ነገር እንደነበረ ነው ሲታይ የነበረው እና ሁሉም በቃ በውስጡ የሚያስደስት ነገር መሆኑን ያዩበት ከአምባሳደሩም ከስፖርት ኮሚሽን ምክትል ኮሚሽነሩም አንስቶ ሲተላለፉ የነበሩት መልእክቶችም እነዚህን ያጠቃለሉ ሂደቶች ናቸው እና እና ዛሬ በጣም የሚያምር ነገሮችን ያየንበት ስፖርተኛውም ደግሞ መነሳሳት የሚችልበትን ነገር የተደረገበት ነው ብዬ ነው የማስበው እና በጣም የሚያስደስት ነው የነበረው። ኢትዮጵያና ኮሪያም አስደናቂ ወዳጅነት አላቸው። ከአጼ ኃይለሥላሴ ጀምሮ ጠንካራ ግንኙነት አለን። ከዚህ ከፍ ባለ ደረጃ ለማጎልበትም ወጣቱ ትውልድ ላይ መሰራት አለበት። ስፖርት እንዲህ ያሉ ግንኙነቶችን ለማጠናከር ትልቅ መንገድ ነው። የዝግጅትም ደስ የሚል ነገርን ያየንበት ሁላችንም ያስደሰተ ነበር። ኤምባሲያችንም ይህንን አጠናክሮ በመቀጠል ወጣቱ ትውልድ እንዲቀራረብ የሚሰራ ይሆናል። በአጠቃላይ ዝግጅቱ ውጤታማ የሆነ ደስ የሚልና ያማረ የደመቀ ነበረ። በተለይም የኩኪዮን የትርኢት ያቀረቡበት መንገድ ሁሉንም ያስደሰተ፣ እኛንም በዚህ ዝግጅት ላይ የተገኘነውንም አካላት በጣም ያረካ ትልቅ ዝግጅት ነበረ። የኢትዮጵያና የኮሪያ ወዳጅነትም በእንደዚህ አይነት የጋራ የሚያሳዝሩ ነገሮች ተጠናክሮ የሚቀጥል ይሆናል። ስፖርት ደግሞ ትልቁ መሳሪያ ነው። ስፖርቱ የኦሎምፒክ ስፖርት ነው። የኦሎምፒክ ስፖርት እንደመሆኑ መጠን እስካሁን ድረስ በአፍሪካም ወይ በተወሰነ በዓለም አቀፍ ደረጃም ውጤት እያመጣ ነው። ይህን ደግሞ ትልቁን አሻራ የኢትዮጵያ ወጣት ስፖርት አካዳሚ ከእነዚህ ልጆች መካከል አብዛኛው ማለት ይችላል ኢትዮጵያ ወጣት ስፖርት አካዳሚ ነው ያፈራቸው። ይህም አንድ ትልቁ ስኬት ነው። ከዛም ባለፈ
አሁን ለወደፊት በጣም ብዙ መንሰራቸው ስራዎች እነዚህ ሁሉ ስራዎች ግን ሲኬታማ ይሆናሉ ብለን እናስባለን። እያንዳንዱ ሙያተኛ ባለድርሻ አካላት ሁሉም በህብረት ሲሰሩ ነው። ምክንያቱም በህብረት መስራት የተሻለ ስለሆነ ማለት ነው። እርግጠኛ ነኝ ከዚህ በኋላም የተሻለ ስራ የተሻለ ነገር እንደምናሳይ እርግጠኛ ነኝ። በነገራችን ላይ አሁን የወርልድ ቴኳንዶ ስፖርትን በሚነስድበት ጊዜ በአገራችን ላይ እንደ ድብድብ አድርጎ ስለሚወስዱ ብዙ ኦዲየንስ ሊመጣበት አይችልም ብሎ ስለሚያስቡ ብዙ ባለሀብቶች እዚህ ላይ መሰማራት ላይ ከእግር ኳስ ከሩጫ ውጪ መሰማራት የማይፈልጉበት ነገር ነው። ይሄን ነገር ማሳየት መቻል ነው የመጀመሪያው አሁን እኛ ማድረግ የፈለግ ነው። ምክንያቱም እነሱ ኢንቨስት ቢያደርጉበት ምን ማግኘት እንደሚችሉ ያዩበት። አሁን ዛሬ የኢኮስ ፕሬዝዳንት እና የኮሪያን አምባሳደር ይሄን ሲያደርጉ የስፖርቱ ምንነት ስለሚያውቁ ነው። ኢቭን ህዝቡ ዘንድም እንዴት አድርጎ ሰርጾ መግባት እንደሚችል ስለሚያውቁ ነው። ስለዚህ እንደመጀመሪያኛ ጀመር ነው። ነገ ግን ቀጣይነት ላይ ከዚህ ሰፋ ብሎ በሀገር ደረጃ አሁን በአዲስ አበባ ደረጃ ነው እኛ የሰራ ነው። በሀገር ደረጃ ኢትዮጵያም ተሳትፎበት ሌሎችም ተሳትፎበት ትልቅ የሆነ በአዲስ አበባ ውስጥ ንቅናቄ መፍጠር የሚችል ስራዎች እንዲሰሩና የተለያዩ ውድድሮች በእንደዚህ አይነት ስታይል ሊመጡ የሚችሉበት ነገሮች ላይ ነው አሁን እኛ ሰውም እንዲሰማራበትና እንዲያደርግ እያደረግን ያለ ነው። የአዲስ አበባ ወርልድ ቴኳንዶ ፌዴሬሽን ከአጋር አካላት ጋር በተካሄደው የመጀመሪያው የአዲስ አበባ ወርልድ ቴኳንዶ ኦፕን ቶርናመንት በኢትዮጵያ ወጣቶች ስፖርት አካዳሚ ጂምናዚየም ሲካሄድ በአርትና በኪሮጊ ተወዳዳሪ የነበሩ አትሌቶች አሸናፊዎች የሜዳሊያ የገንዘብና ዶቦክ ዩኒፎርም ተሸልመዋል። በኪሮጊ አንደኛ ለወጡት የወርቅ ሜዳሊያና 15000 ብር፣ ሁለተኛ ለወጡት የብር ሜዳሊያና 10000 ብር እንዲሁም ሶስተኛና አራተኛ ለወጡት የዶቦክ ዩኒፎርም ተበርክቶላቸዋል። በፑምቴ ተወዳዳሪ ለነበሩት ህፃናት ደግሞ የዶቡክ ዩኒፎርምና እንደየወጡበት ደረጃ ደግሞ የሜዳሊያ ሽልማት ተሰጥቷቸዋል። ውድድሩ በጣም አሪፍ ነበር። ድማም ሁሉም ነገር በጥሩ ነው ሄደው ደስ ይል ነበር። ሁሉም ነገር አሪፍ ነው። ግን አሪፍ ነው ተዘጋጅቻለሁ። ውድድሩ ከበድ ይል ነበር። እግዚአብሔር ይመስገን የሰራሁትን ላብ አሳክቻለሁ። ደስ ብሎኛል። በአሁኑ አሪፍ ነው። ትንሽ ዝግጅት ነው ያደረግነው። በሚቀጥለው ግን የበለጠ ዝግጅት አድርገን የተሻለ መድረክ ላይ ለመውጣት እንጥራለን። ውድድሩ እጅግ በጣም አሪፍ ነው እና ሀገራችን ላይ የመጀመሪያ ነው እንደዚህ አይነት ዝግጅት ሲዘጋጅ እና በጣም ለስፖርቱ ወደፊት ስፖርቱ ትልቅ ደረጃ ለማድረስ አሪፍ መነሳሳት ነው እና በጣም ደስ ይላል። ብሔራዊ ቡድን ነበርኩ። የኢትዮጵያ ቴኳንዶ ፌዴሬሽን ብሔራዊ ቡድን ውስጥ ወደ 4 ዓመት አገልግያለሁ እና ብዙ ኢንተርናሽናል ውድድሮችን አድርጌያለሁ እና እንደዚህ አይነት ውድድር ብዙ ጊዜ እኛ የምንመለከተው ከሀገር ውጭ ነው እና አሁን ጥሩ ጥሩ ልጆች አሉ። ነገ ጠዋት ናሽናል ቲም ላይ ብዙ እንትን ሊሉ የሚችሉ በጣም ጥሩ ልጆች አሉ። ውድድሩም በጣም አሪፍ ነው። ተፎካካሪዎችም በጣም አሪፎች ነበር። ተፎካካሪዎቼ በጣም አሪፍ ናቸው። ያው እኔም ሰርቼ ነበር የመጣሁት እና የልፋቴን አግኝቻለሁ እና በቀጣይ ከዚህ የተሻለ ጥሩ ሆኜ ለመምጣት እና በጣም አሪፍ ነው ያለው ነገር። ሁሉም ነገር ደስ ይላል እና አሪፍ ነው። አሁን ከዚህ በላይ የተሻለ ነገር ሰርቼ ያው ለሀገሬም ለመጥቀም ለራሴም ጥሩ ቦታ ለመድረስ ሰራለሁ። ከዚህ በላይ ደግሞ አሪፍ ውጤት ለማምጣት ከዚህ በላይ መስራት እንደሚጠበቅብኝ ማለት በቀጣይ የተሻለ ውጤት ለማምጣት እና የተሻለ መድረክ ላይ ለመድረስ ሞክራለሁ። ያው እንግዲህ ቀጣይ ከእግዚአብሔር ጋር በስፖርቱ ትልቅ ደረጃ የመድረስ ፍላጎት አለ። ውድድሩ በአጠቃላይ እነዚህን ሁሉ አስመልክቶ ተጠናቋል። በቀጣይ በፌዴሬሽኑና በአጋር አካላት እንዲህ አይነት የወርልድ ቴኳንዶ ውድድሮች እንደሚቀጥሉም በአዘጋጆቹ በኩል አርቲስት መረጃውን አግኝቷል።